جاديسا مرقا لاسكبا كاميرا يلهم جن جاديسا مرقا باسكبا دسيلين اب يسين ابات كاله سلام سلام دم سينسكي كونفرم ارغولين يسمعالو يسمعالو دم سيال لنانتا غا دم سكالي لدم سكدم اللهم صل دم سالا سمالا سمالا اوكي ورتي يسمال انديت ناتشو سلام ناتشو يا انغدي فيسبوك ان ميلين وتادر نو اونلاين يالونا انجرا مغبيت يكفطال طرو مغبيتن مرطو مبلات ياللبس سو سو نو هود مياسامم ايمرو مياسامم سنلبونا ميغودا مغب كمبلات عالمبرات يمرطال سلازي اونلاين لاي يمياوراون بمولو ይጣቀመኛል ብሎ እንደ ጋርቤጅ የተጣለበትን ሁሉ የሚቀበልና ኡነት ነው ብሎ የሚያምን ኢትዮጵያዊ ካለ እሱ የራሱ ችግር ነው። አሁን ግን ኢትዮጵያ ውስጥ እየተከደ ያለው ነገር እያንዳንዱ ኢትዮጵያዊ ቆሞ ማሰብ ከቻለ እቺ ሀገር ወዴት እየሄደች ነው የሚለው እያንዳንዱ ኢትዮጵያዊ ሰው በመሆኑ ብቻ እንቅልፍ ያጣል ብዬ አስባለሁ። አንዳንድ ጊዜ ለኢትዮጵያኖች አምባገነን መሪ ለካ እግዚአብሔር ለዚህ ነው የሰጠን ብለን እናመሰግንበት የሚገድል የሚያስር የሚረግጥ ምክንያቱም እንዲህ አነጋጠ ወጥቶይ ካልታሰሩ ካልተገደሉ ሰውን ሰላማዊ ሰውን በቆንጮራ ለመግደል አደባባይ ላይ ወጥቶ ሲዝቱ ካየን ለኢትዮጵያኖች አምባገነን መሪ አስፈላጊ ነው የሚለውን እናምንበታለን ማለት ነው። እንደ መንግስቱ ኃይለ ማርያም አይነት መሪ ያስፈልጋል። ምክንያቱም ጥጋብን መሸከም አንችልምኛ። ጥጋብ መሸከም የማንችል ህዝቦች ሆነን ስለተፈጠርን ጥጋብ መሸከም የማይችል ህዝብ ደግሞ አደጋው ይከፋ ነው የሚሆነው። ራብን ትችላለ ተጠቅለለ ትተኛለ አትፈነጭም ጥጋብ ከጠገብክ ግን ሰፈር ሁሉ ታውካለ ኡኡ ትላለ ያዙኝ ልቀቁኝ ትላለ ከተራብክ ትለምናለ ስጡኝ ብለ ከጠገብክ ግን አደገኛ ነው። አሁን ኢትዮጵያ ውስጥ ጥጋብ ነው ደሞ ያየን ተረበናል አረ ስለ እግዚአብሔር አስድኑን ብለን ዋይት ሃውስ ነጭ ፊት እንዳላደገደግን ዛሬ ተናንትና በመንጫ አንገት እንላለን የሚለው መፈክር በአደባባይ መንጫ ይዞ የሚወጣ ወጣት ማየት ከዚህ በላይ የሚያሳፍር ከዚህ በላይ ውርደት የለም ለኔ። የኦሮሞ ህዝብ ትግልም በእንደዚህ አይነት ተለክቶ ኦሮሞ እንደተባለው አገር አፍራሽ ሆኖ በአደባባይ ለፖለቲካዊ ውርቀት መቅረቡ ከመሬት በላይ ኦሮሞ በፖለቲካ የሚወርቀው ነው የሚያሳዝነኝ። ከምንጮውበት ገበሬ ተፈናቀለ ብለን ከምናለቅሰው በላይ በፖለቲካ የሚወርቀው የኦሮሞ ውድቀት በጣም ያሳዝነኛል። በጣም
ይቆጨኛል። እውነት አሁን ጩኸቱ የኦሮሞ ገበሬ መፈናቀልና የኦሮሞ መሬት መወሰድ ነው? ይሄ ሁሉ ጩኸት፣ ይሄ ሁሉ ውዑታ ከልብ ነው? ከልብ ነው? እስኪ ማን ይሙትና የኦሮሞ ባለስልጣን፣ የኦሮሞ ካድሬ ከባሌ፣ ከአርሲ፣ ከወለጋ፣ ከሻሸመኔ፣ ከጅማ፣ ከኢሉባቡር መጥቶ ከሸዋ ገበሬ ላይ መሬት አፈናቅሎ ሁለት መሬት ሶስት መሬት ያልሸጠ ኦሮሞ አለ? እስኪ እውነት ለክራችን ሃይማኖት ካላችሁ እንናገር እንናገር እስኪ እውነት። እኔ ከደሙ ንጹህ ነኝ። ለዛ ለተፈናቀለው ህዝብ ተቆርቁሬ ነው ምለው እሚል ኦሮሞ ካለ እስኪ እንነጋገር። እስኪ ፋይል ውጣና የወሰዳችሁትን መሬት እናንተ ለኦሮሞ መልሱ። ከዛ በኋላ ሌላውን እንጠይቃለን። ወይስ ይሄ ውርስ በመሬት ውርስ በብሔርና በቋንቋ ይተላለፋል የሚል ህገ መንግስት ወጥቷል። እኔ አሁን ያ የኮንዶሚኒየም ስራ ስህተት ነው አምናለሁ። አዲስ አበባ ከተማ መሬት መስጠት ካለበት፣ መሬት ማከፋፈል ያለበት፣ ኮንዶሚኒየም መስራት ካለበት አዲስ አበባ ሬዲየንስ ባረፈችበትና አዲስ አበባ ከተማ አስተዳደር በሚያስተዳድራት መሬት ላይ ነው። ከአዲስ አበባ ከተማ ውጭ የሚሰሩ ኮንዶሚኒየም ገንዘቡን ሰጥቶ ለኦሮሚያ ክልል ነዋሪዎች ነው መሰራት ያለበት። ያ ስህተት ተፈጥሯል። ትናንት በነበረው አስተዳደር ስህተት ተፈጥሯል። ዛሬ ስህተትን በስህተት ነው የምናርመው ወይስ ቆም ብለን አስበን የትናንትናውን ችግር ዜጎች እንዳይከፋፍል ለፖለቲካ ፍጆታ ነው የምናስበው? እውነት አሁን ይሄ ጩኸት፣ ይሄ ውዑታ፣ ይሄ ጋጋታ ኮንዶሚኒየሟ ነች? ኮንዶሚኒየሟ እውነት ነው አይደለም? ከጀርባ የፖለቲካ ነጋዴዎች የሚያደርጉት ጩኸት ነው። እነ አብይን በምን አገኘ ናቸው? እነ ለማን በምን አገኘ ናቸው ከሚል ቤት ስራ ተሰርቶ የተዘመተ ዘመቻ እንጂ ኦሮሞ እዛ ያለ ዳያስፖራ በሙሉ ከዚህ የሚጮው ዳያስፖራ በሙሉ ነጋዴና ካድሬ በሙሉ የሸዋ ኦሮሞ መሬት ሶስት አራት ያልወሰደ ኦሮሞ አለ? አለ? አለ ወይ? የለም። ጩኸቱ ግን የኮንዶሚኒየም አይደለም። ጩኸቱ ሌላ ዓላማ ነው። ለምን እንወሻሻለን? እኔ ግን ማዝነው ትናንት እንደተባለው ኦሮሞ እርስ በራስ ተግባብቶ አገር መምራትም አይችልም አገር ያፈርሳል የሚለውን ፖለቲካዊ ኪሳራ ማየቴ ነው የሚያሳዝነው። ፖለቲካዊ ኪሳራ፣ ፖለቲካዊ ውድቀት። እኔ እማምኖ አንድ እውነት አለ። አዲስ አበባ ከተማ መስተዳደር ሬዲየስ ውስጥ የተሰሩ ቤቶች የአዲስ አበባ ከተማ ነው እጣ የሚያወጣው ባጀት የሚያወጣው። ከአዲስ አበባ ከተማ ኦሮሚያ ክልል የተሰሩ ቤቶች ከመጀመሪያም መሰራት የለባቸው። ስህተት ነው። ግን ስህተትን በስህተት ነው ወይ የምናርመው? ስህተትን ገጀራ ይዘን እዚህ ቦታ መንግስት አይምጣብኝ ብለን ነው ወይ ነገን የተሻለ አገር ለመገንባት ጉልበት ያለው የሚኖርባትን አገር በማሳየት ነው ወይ? ለዚህ ነው የኦሮሞ ልጅ የታገለው? ለዚህ ነው የኦሮሞን አምባገነን ለመፍጠር ነው? እኔ መንግስት ካለ ሩዋንዳ ሳንሆን ስርዓት አልበኝነትን የፖለቲካ ነጋዴዎችን ከህዝብ ጥቅም ውስጥ አውጥቶ ነጥሎ ማስተዳደር ካልቻለ መንግስት በጊዜ ዶክተር አብይም ለማም ሪዛይን ማድረግ አለባቸው ብዬ ነው የማስበው። የኦሮሞን ታሪክ ህዝብ በሙሉ ይዞ ስለሚጠፉ አጃቢ ቀጥሮለት፣ ጀዋር መሐመድ አጃቢ ቀጥሮለት በፖሊስ ታጅቦ የመንግስት ባጀት ተመድቦ አገር ውስጥ እየሄደ ወጣቱን ተነስ፣ ከባሌ እስከ ቦሌ ተነቃነቅ ስርዓት አልበኝነትን ሲያውጅ ወይ እንደኛ ዳያስፖራ መጥቶ ዳውን ዳውን ይበል እንደተለመደው። አገር ቤት ግን ሚዲያ በጄ አለ በሚል እንደ ሁለተኛ መንግስት ሆኖ የሚንቀሳቀስ መንግስት ራሱ ችግር እንዳለበት ነው የምገልጻችሁ።
إن أبيم إن لما كفلفيت فكر كوالا توبي توبيانز بموكات ما قوم اللبن سرعات البنيوت جاجرايزو تنس فلت قرت إيالا يمي فكر منجست زم بلو يمي آي كونه منجست راسو إرس براس الكيتني يا براتاتام غوبز رواندا سكنون نون دي منايو رواندا سكنون مريت كو يمتكراكرو سو سينور بات ساو سينور ساو سينور سلامريت ياكين من نساو ساو سينور اون ساو الاولاي منور قداي ساون يمتفافات قداي زون يهدو ايال زم بلو يمياي منغست كالة اني منغستنو عللو عللو هلوم سفرون عطرو هلوم مندرون عطرو ميني كتنكا كالة مسارا يمززة كارتو مينا فاكونا منو نو منغستيالو لزينو عندان ديگزي لأيتوبيا هزب عمباغنن منغست اسفلاغينو نو ملو مكناتو ميسو مبت ميقافوا كالاتو جانو يمسكين مرت ميقافوا كالاتو جانو يقلبتن يقلبتن يللو مسكين علاس وطالاس قبا ملو بدونو جانو النزين منغست زملو مياي كونا منغست هون بلو لألكيت يازنقا جنو اني بيتنو اگرنو ووت انا غجرايز تك متناس كبر يميل بروبوغاندا بولوتيكانيا ويبرها غبتونو بتيهيت مواغات يالبت هزبوست قرش بلوغن ميديان تتقمو منغست راسو باجت مدبو عجابي ارغولت سكوريتي ارغولت هزب الله فكيت مازدگاجت راسو يمنغست تقرار لبت بيه نو مامنو اني لذيش لين ليناي نو مموتو يني زمد اجزابيرنو يني بيهر اجزابيرنو يني هايمانوت مياس كددن يسوليج سونو بيه نو مامنو نگرگن با الدبابای رواندا با اند ميديا با اند ريديو باتنش ريديو ياولو كسكسا ياولو الكيتي تفتسمو زاري بالو يسوشال ميديا مستقابات هذا اللي باتكيت عند ريديو نو يعني نلكيت ياتمو كرو اقرات كلاي لكو ماسكو من مايكل منغستك هلا منغست نولي لولو هالكلم سنالك نون دي منغست مياتر فال سنالك نون دي منغست مياتر فال الدبابا لاي وطو دمس البا مسارايزو يمي كسكس አስከስካሹና ውጡና መጣጡና አስከብሩ ያለ መሪ ፍልፍልኔ ውስጥ ቁጭ ብሎ ሚዲያ ተጠቅሞ መንግስትን ቤተ መንግስት መውጣት አለበት እኔ ነኝ ታግዬ ቤተ መንግስት ያስገባው ሚል ካለ ለምን ነው መንግስት ታዳ እኔ ነኝ የሚለን ለምን ነው የሚዋሸን መንግስት ወይ ለነሱ sultaan ልቀቀና እነሱ ወይ ጨርሱ ወይ አስተዳድሩ ወይ በኮሎኒ እንገዛ ወይ አጎንብሰን እንገዛ መንግስት እኔ ነኝ ብሎ ولكن መንግስት በጎና ቋቁሞ እንደፈለገ የሚዘት እንደፈለገ የሚያስፈራራ እንደፈለገ የሚፎክር ሚዲያን እየተጠቀመ ህዝብን ወደ ህዝብ ቅጭት ወደ እልቂት ቢላዋ የሚያሳስል ተናንት መጫ በሚኒሶታ ስንሰማ መጫ በባሌና ባርሲ በሐራራየን ተዘጋጅ ተጠንቀቅ ኦሮሞ ተነስ ሲቅዳንካ ያለ የሚፎክር ማይት በላይ መንግስት ካለለ የለውም ማለት አለበት የለውም አጥም የለኝም ስለዚህ እኔ ካሁን ወዳ እጄን አውጥቻለሁ መብራት አልችልም ማለት አለበት ዶክተር አብይ ካላለ ግን ከማይችል ከሆነ ግን አይሰማም ድምጽ አይሰማም ይላኛል አብይ ጋ አውጡ አውቆ ነው የሚረብሽው ካላለ ግን እስከመቼ ነው እልቂት የሚሰብኩ ሰዎች በቤተ መንግስት አጥር ስር ቁጭ ብሎ በፖሊስ አጃቢ ታጅቦለት በወታደር እየተጠበቀ ሚዲያን እየተጠበቀ መንግስትን እንደፈለገ ያጠለጠለ መንግስት መልሶ ለዛ ዋ ብሎ ማስጠንቀቂያ የማይሰጥ ዝምታን ከተብለ መንግስት አብይ ሳይሆን መንግስት ጆዋር ነው ስለዚህ ቤተ መንግስት እሱ ይግባ ሲፈልግ ራሽኖ ይደር ይግዛ ሲፈልግ ይያዘነ ይግዛለን እንማጸናለን እኔ ነኝ መንግስት ሁለተኛ ቀይሮ መንግስት ነው ብለዋል አይደለም አልተባለም ከዚህ በፊት አይደለም ሁለት መንግስት
ኢትዮጵያ ውስጥ የለም አልተባለ እኔ ነኝ ሁለተኛ መንግስት አለ ሁለተኛ በህግ የገበሬ መሬት መነሳቱ ገበሬ አንዳንድ ኮንዶሚኒየም ቢወስድ የሚናደድ ኢትዮጵያዊ የለም አንድም ኢትዮጵያዊ ከዛ ለተነሱት ገበሬ መብት እንዲጠበቅ የሚቃወም ኢትዮጵያዊ የለም ሰይጣን ካልሆነ በስተቀር አንድም ኢትዮጵያዊ ይደሰታል ያንን ለፖለቲካዊ ፍጆታ መጠቀም ግን ወንጀል ነው ህዝብን ወደ እልቂት ሰበብን እየፈለጉ እስኪ ማን ይሙትና ኦሮሚያ ካድሬ ከዛ መሬት ይዘረፍከው መልስ ለገበሬ እናንተ ከመለሳችሁ ኮንዶሚኒየም ቦታ ላይ ያሉት አራት ኮንዶሚኒየም ይሰጣል አንድ ገበሬ የሚናደድ ኢትዮጵያ የለም እናንተ ከኦሮሚያ ባለስልጣኖች ከባሌ ወለጋ ሐረር ጅማ ኢሉባቦር ተወልዳችሁ ከአከባቢያችሁ ውጪ መጣችሁ አዲስ አበባ ቤት የሰራችሁ ኦሮሞ ባለስልጣኖች እስኪ እናንተ መሬቱን አስረክቡ መልሳችሁ ያ ኮንዶሚኒየም አራት አራት ለአንድ ገበሬ ከዛ መሬት ላይ ኮንዶሚኒየሙ ከተሰራበት ቦታ አራት አራት ኮንዶሚኒየም እንዲሰጥ ኢትዮጵያ ሰላማዊ ሰልፍ ይወጣል እስኪ እናንተ መጀመሪያ መልሱ የራሳችሁን የዘረፋችሁ በቋንቋ ነው እንዴ ዝርፍ ያለው በቋንቋ ነው እንዴ የሚተላለፈው እውነትን መቼ ነው የምንናገረው ትንሿን ነገር ለፖለቲካ ፍጆታ አሁን ትልቁ ትግል ኦፒዲዮ ማዳከም ነው ኦፒዲዮ የዘር ፖለቲካን ትቷል ኢትዮጵያዊነት እየሰበከ ነው ለዱሮ ስርዓት መልሶ ሊሸጠን ነው እምዬ ምኒልክ እያለ ነው አፉ ላይ ኢትዮጵያ ተገጥሟል አብይ መወገድ አለበት የሚል ህዋትና ኦኔክ ተሳስሮ የሚሰሩት ኮንዶሚኒየማን ሰበብ ማረጋ ነው እሳት የሚጫረው በውሻ ነው ጎረቤት በውሻ የኔ ውሻ ያንተን ውሻ ነከሰ ግን ውሻ ስለተነካከሰ ሳይሆን መደባደብ ስለፈለጉ መሐላቸው ቅሬታ ስላለ ነው ውሻን ሰበብ ያደረጉት አሁንም ኮንዶሚኒየም ሰበብ ያደረጉት አብይን ከስልጣን ላይ ለማውረድ እነሱ እንደሚፈልጉ ስላልተቋጡላቸው የፖለቲካ ፍጆታ ነው እየተጠቀሙበት ያለው ይሄ ግልጽ ልናቆይ ይገባል እንዴ 27 አመት አሸባሪ ተብሎ የተገደበና አገር መግባት ያልቃተው ሰው አሁን አገር ገብቶ አገር ሲያሸብር መንግስት ዝም ብሎ የሚያይ ከሆነ ወንጀል ነው ለኔ መንግስት ነው እልቂትን እየጠራብን ያለው ማለት ነው እንደተባለው ኦሮሞ ለሌላ ህዝብን ማስብ አገር አፍራሽ ነው ተብሎ ዓለም አቀፍ ማህበረሰብ ጋር የኦሮሞ የፖለቲካ ብቃት ኪሳራ ውስጥ መክተት እየተሰራም ያለው እውነትም ይሄ ህዝብ ለካ ህዝብ ማስተዳደር አይችልም ይሄ ህዝብ የፖለቲካ ንቃት የለና ያለው ይሄ ህዝብ ከራሱ ውጪ አህጉር አቀፍ ዓለም አቀፍ አፍሪካን ዙራውን ማየት የማይችል ህዝብ ነው እስከሚባል ድረስ እያደረሰ ነው ያለው ይሄ ፖለቲካ ማሰብ ከቻለም ቆም ብሎ መንግስት ማሰብ ከቻለ ከልቂት ያድናት ያችን አገር አሁን ያየን ያለነው የመሬት ጉዳይም አይደለም አሁን ያየን ያለነው የኮንዶሚኒየም ጉዳይ አይደለም አሁን ያየን ያለነው የኦሮሞ መንፈናቀል አይደለም አሁን ያየን ያለነው ሌላ ነው የኦሮሞ ገበሬ መፈናቀል ባሌላ የጆዋርና የነዲ ገመዳንና የጃራ አባ ገዳን ፎቶ ይዞ የሚያስወጣ ምክንያት የለም ገበሬ መፈናቀል ጮት ይወጣ ፈይሳ ሌሊሳ አለ ከዛ አከባቢ ተወለደ እዛ አከባቢ ገበሬ አለ የነሱን የገበሬ ፎቶ አንስተ የገበሬውን ድምጽ ማሰማት ሲገባ ሌላ በሸዋ ገበሬ ሞት አንተ የራስን ድል ማቀናጀት ትፈልግ ዝም ብዬ ማየው ሰው አይደለሁም እኔ መናገር ያለብኝን እናገራለሁ በኔ ሞት አንተ የራስን ድል ልትቀናጅ አትችልም ስለዚህ አሁን ያለ ደባ ኮንዶሚኒየም አይደለም ችግሩ ከኮንዶሚኒየም በላይ ነው ከፍየላው በላይ ነው የጮት ያለው አልዲ አብዲ ኢሌ ያለው ነገር ነው እቺ ጮት ከፍየላው በላይ ነው እንጂ እውነት ለመናገር እዛ ጋ ያለው ኮንዶሚኒየም ቦታ የተነሱ ገበሬዎችን መብት ለማስጠበቅ ከሆነ ህዝቡም ሁለት ሁለት ኮንዶሚኒየም ቢሰጣቸው እንኳን የሚናደድ ኢትዮጵያ የለም
ሶስትም ቢሰጣቸው ከመሬቱ ላይ ለተነሳ ገበሬ የሚበሳጭ ኢትዮጵያዊ ነው። ነገር ግን ባጀት ወጥቷል፣ ተሰርቷል። ዛሬ ተጀመረ አይደለም፣ በፊት የተዘበራስ የመንግስት ብልሹ አሰራር ነው። ያይ ብልሹ አሰራር እኮ ችግር ስለነበረው ወንጀለኛውም ጤነኛውም ከእስር ቤት የፈተፈታው እኮ ቆም ብለን ስህተትን እናርም ተብሎ ነው። እናንተ የእናንተ ስህተት ይቅርታ ተብላችሁ አገር ስትገቡ ትናንት እዛ ጋር ለተሰራው ስህተትን በስህተት እንመልሳለን ብሎ ማሰብ ግን ወንጀል ነው። ተሰርቷል ኦልሬዲ፣ መንግስት ነው ስህተት የሰራው። ስህተት ይቅርታ ሲጠየቅ እኮ ከነዚህ ውጭ ጭምር ነው መንግስት ይቅርታ ጠይቆ ለእኛም ወንጀለኛ ይቅርታ አድርጎ የራሱንም ወንጀል የተቀበለው። ይህንን ነው ማሰብ ያለብን። እነዚህ ዜጎች ገንዘብ ሲቆጥቡ ዜጋ ናቸው፣ ኢትዮጵያዊ ዜጋ ገንዘብ ሲቆጥቡ በመንግስት ስህተት እስከ ዛሬ መሬትና ቤት እናገኛለን ብሎ ጓግተው ዛሬ መሬት አታገኝም ብሎ አትገባበትም እዚህ ከገባ እንተላለቃለን ብሎ መዛት መንግስት አልባ አገር እንኳን እንደዚህ አይባልም። መንግስት አልባ አገር መንግስት ጸጥ ያለው ለጥጋበኞቹ በአስቸኳይ መልስ መስጠት ካልቻለ ወደ እልቂት መሄዳችን አይቀርም። ሌላም አካል እኮ እኔ ቤት እሳት አለ ይላል። እኔ ቤት እሳት አለ፣ እኔ ጋም ዱላ አለ፣ እኔ ጋም ገጀራ አለ፣ እኔ ጋም እጅ አለ ይላል። መጠፋፋት ከተፈለገ ጀዋር የሚፎክረውና የሚፎክር ሌላ አካል የለም ብሎ ከታሰበ ስህተት ነው። አንበሳ እኛ ቤት ብቻ ነው የረባው ብሎ የሚያስብ ድንቁርና ነው። የትም ቤት አንበሳ አለ፣ የትም ቤት ተናካሽ ውሻ አለ፣ የትም ቤት ጥይት ተኳሽ አለ፣ የትም ቦታ ገጀራ ቆራጭ አለ። በእኔ አፍ ብቻ ጩኸት ሌላውን አስፈራርቼ እንደፈለግኩ ንጉሥ እሆናለሁ ብሎ የሚያስብ ደደብ ሰው ካልሆነ በስተቀር አርቆ የሚያስብ ሰው ወዴ ልንሄድ እንችላለን? ከዛም ገጀራ ከወጣ ከእኔ ቤትም ገጀራ ካለ አገር እንደ አገር ልናስቀጥል ነው የምንችለው? ስለምንኖርባት መሬት ነው፣ ስለምንቀበርባት መሬት ነው እየጮህን ያለ ነው ብሎ ማሰብ ያስፈልጋል። ስለምንኖርባት መሬት ነው፣ ስለምንቀበርባት መሬት ነው የምንጮው ብለን ማሰብ ያስፈልጋል። መንግስትም በዚህ ላይ ቆንጠጥ ያለ እርምጃ ካልወሰደ ማዕከላዊ ይከፈትልን ብለን ሰላማዊ ሰልፍ እንቃኛ። ትናንት ሰዎች ለምታሰሩ ብለን ጮኸናል። ዛሬ ደግሞ ሰዎች እርስ በራስ ልንጠፋፋ ገጀራ ይዞ አደባባይ ላይ ሲፎክር ዝም የሚል ካለ ማዕከላዊ ክፈት መንግስት ብለን ነው ሰልፍ የምንወጣው። ምክንያቱም አንገት እስኪቀላ እስክንቀላላ የሚያይ መንግስት ካለ የዜጎችን እልቂት ሆን ብሎ ነው የሚፈልገው ማለት ነው። መንግስት ኢትዮጵያ እንድትፈርስ የሚፈልግ መንግስት ነው ሀገር እየመራ ያለው ማለት ነው። ለዜጎች የሚቆረቆር መንግስት ካለ ግን ሚዲያ ፕሮፓጋንዳ ለጥላቻና ለመጠፋፋት የሚጠበቅ አካል ህግ ሊቆጥበው ይገባል። ነፃ ዲሞክራሲ ንግግር ማለት ጥላቻን ስበኩ ማለት አይደለም። በህገ መንግስት ያለው የሚዲያ አጠቃቀም የምንጠቀማቸው ቃላቶች የአማራ ክልል አንድ ያወጣው ቆንጆ መግለጫ አለ። የአማራን ህዝብ ወክሎ ትግራይ ህዝብ ላይ ጥላቻን የሚነዳ የሚያስተላልፍ አካል ላይ እርምጃ ወስዳለሁ ብሏል። ይሄ የራስን ውሻ መጀመሪያ ማሰር ማለት ነው። የራስን ውሻ መጀመሪያ ማሰር ነው። ጎረቤት ሄዳ እንዳትናከስ፣ ይሄ ጥልቅ እንትን ነው። ከዛ የጎረቤት ውሻ መናከስ ከጀመረች ራስን ትከላከላለህ። ያንተ ውሻ ግን ወደ ጎረቤት ሄዳ እንዳትናከስ ሰንሰለት ልታደርግባት ይገባል። የኦሮሚያ ክልል መንግስትም የኦሮሚያ ህዝብም ከሰው ጋር የሚያነካክሰን ውሻችንን አንገቱ ላይ ሰንሰለት አድርገን ማሰር ያስፈልገናል። ነገ ከታሪክ ተጠያቂነት እንደማንወጣ ልናስብ ይገባል። ይሄ ጩኸት ኮንዶሚኒየም ብቻ አይደለም። ይሄ ጩኸት የነ አብይንና የለማ መንገድ ለጠባብ ፖለቲከኛ
ለብሔር ፖለቲከኞች ስላልተመቻቸው ነው ኮንዶሚኒየምን እሳት ማጫሪያ የተጠቀሙበት። ከዛም በፊት ያለቀሱ ነበር የኮንዶሚኒየም እጣ ሳይወጣ ነው ጥላቻ መስበክ የጀመረው ኦኤምኤን እና አብይና እና ለማላይ እነ ጸጋዬ አራርሳ እና እስኬል ወደ ዱሮዋ ባካፓርጎ የመጡት ከኮንዶሚኒየሙ ሐሳብ በፊት ነው። ነገር ግን አሁን እሳት ማጫራ ኮንዶሚኒየም ስለተገኘች ነው። ሁሉንም ማነቃነቃ ኮንዶሚኒየም ስለተገኘች ነው። እንፈትሽ ካለም ግን የሸዋ ገበሬን ያነሳው ከሌላ ቦታ የመጣው የኦሮሞ ካድሬ ነው። መሬቱን ይሸጣ ሶስት አራት ወስዶ ይጨበጨበ። እኔ እዛ ስለነበርኩ አጽያት አይደለም የምናገረው አቃለሁ። አንድ ካድሬ አራት ቦታ አምስት ቦታ አዲስ አበባ ዙራ ወስዶ ካልሸጠ ምላሴ ይቆረጥ ምላሴ ይቆረጥ። መሬት ሸጦ በሪሞት የሚከፈት ቤት የሰራው የኦሮሞ ካድሬ ነው። የኦሮሞ ደላላ ነው። የኦሮሞ ዳስፖራ ነው። የራሴን ውሻ ሳልቀጣ የሰው ውሻ ላይ ጣቴን አልቀስርም። እኔ ለአዲስ አበባ ህዝብ ኦሮሚያ ዙሪያ ላለው ኦሮሞ ገበሬ የመሬት ተመልካች ያደረገው የኦሮሞ ካድሬና ሌባ ደላላ ዳስፖራ ነው። ሌላ ሰው ላይ ጣቴን አልቀስርም። እኔ ሌሎቹ ግፋብል ከካድሬው ላይ ነው ብር ገዝተው የገቡት ብራቸውን አፍሰው። መሬቱን ግን ወስዶ የቸበቸበው የኦሮሞ ካድሬ ነው። የራሴን ውሻ ሳልቀጣ የሰው ውሻ ላይ እጄን አልሰነዝርም። እኔ ባለጌ አይደለሁ። የራሳችን ሌባ ቁጭ ብሎ ዛሬ ስቃል ቢላ ውስጥ ቁጭ ብሎ ደሃስ ያለክስ የሱ ቤት በሪሞት ኮንትሮል ነው የሚከፈተው። ኬት አምጥቶ የዛ የገበሬው መሬት 3 4 5 ወስዶ ሸጦ ዛሬ ግን ሌላ ሰው መጣብኝ ይላል። መልሶ ሌላ ሰውን አፈናቀለ ይላል። ሌላ ሰው እንዲያደረገ ይላል። ሰበቡን ለሌላ ሰው ራሳችን አዳልጠን ወርቀን እከሌ ነው የጠለፈን የሚል ፖለቲካ ማቆም አለበት። ራሳችን ተሸራተን ወርቀን ራሳችን ተፈጥፈጠን ሰው ነበር የገፋኝ የሚለው ሰው ላይ ጣት መጠቆም ማቆም አለበት። ለአዲስ አበባ ዙሪያ ገበሬ መፈናቀል የኦሮሞ ካድሬ ነው ዋናው ተጠያቂ። ሁለተኛው የኦሮሞ ዳስፖራ በእንደንብ በቀለ ገርባ ብሏል እኮ። በቀለ ገርባ የምርጫ 97ን አዳምጡ። እንደዛሬው በቀለ ገርባ ሳይሆን ምንድነው ያለው? ዳስፖራ ማማለያና ማዋለያ ሆኗል የኦሮሞ ገበሬ አላለም? ኦቦ በቀለ ገርባ አታስታውሱም? ግር ብሎ እናንተ ደጋፊ ነን ብሎ ከኦፒዲዮ ላይ መሬት እየዘረፉ በየአመቱ እየመጡ አንድ መሬት ሁለት መሬት እየወሰዱ ሄዱ። በየአመቱ በአመት ዳስፖራ ይመጣል አንድ መሬት ይዞ ይዳል ከገበሬ ላይ ወስዶ። ዛሬ ግን እከሌ ነው የወሰደብህ እከሌ ነው ያፈናቀለ ይላል። ሁልጊዜኛ ሰው ነው እንዲያደርገን እንላለን። ለምን የራሳችን በሽታ ራሳችንን አንታከም? ለምንድን ነው ሰው ላይ ጣት የምንቀስረው? እውነት ለህሌናችሁ ዘላለም ነዋሪዎች አይደለም። ቪላ ቤትም ኖረክ ጠቅላይ ሚኒስቴርም ሆንክ መሞት አይቀርም። ይህንን እያሰብክ ማን ነው እውነት የኦሮሞን መሬት የቸበቸበው? የአማራ ገበሬ ነው? የአማራ ካድሬ ነው? የትግሬ ካድሬ ነው? ነው ነው አይደለም። ታከለ ኡማ እኮ ለህሌናው ይፈርዳል። ስንት ዳስፖራ ነው እየመጣ በግሩፕ በግሩፕ እየመጣ እንደ ንብ እየወረረ እየሸጠ ዳስፖራ ገንዘብ እዛ ሸጦ ዶላር የሚመነዝረው የኦሮሞ ደላላ አይደለም እንዴ? መሬት እዛ ይሸጥና ዶላር ከዚህ ይቀበላል፣ ብር ከዛ ይሰጣል። እንደዚህ አይደለ እንዴ ሲሰራ ይቆዩ አናቅምኛ? ዛሬ ምን ነው ከፍየሏ በላይ ጩኸት? ሌላ እነ ለማን የምታጠቁበት እነ አብይን የምታጠንቁበት ሌላ መስመር ፈልጉ። ሃነግ ፈልጉ ሌላ። እኔ ዶክተር አብይ ኢትዮጵያ አትፈርስም አትፈርስም ብቻ ማለት በቂ አይደለም። መወሰድ ያለባቸው እርምጃ መወሰድ አለባቸው። ከአቅመ በላይ ከሆነ ታንኪው አልቻልኩም ብለ ታሪክን ሳታቆሽሽ ከስልጣን መልቀቅ። ከቻልክ ግን ህግን ማስከበር ግዴታ። ማንም ወጠጤ ቆንጮራ ይዞ የሚፎክርባትን ኢትዮጵያ ማየት አንፈልግም። ሩዋንዳን ማየት አንፈልግም። ሶሪያን ማየት አንፈልግም።
ምንጮው እኮ ለዛ ስለዚህ ይህን ነው ማለት የምፈልገው መልካም ጊዜ መልካም ቆይታ